አንቺ ካልተማርሽ በቃ የኔ ቢጤ ነው የምትሆኚው ምንም እድል አይኖርሽም ትላለች እሷ ሁልጊዜ በትራንስፖርት አተን ከመይጋ በምን እንመለስ እኔ እንደሆነ አላረኩም አላረግም አልኳት ባህድ ነገሩንም ቢንገባሽ እየዘለልኩ መሄድ ስለለመርኩ አምስተኛ ክፍል እንደደረስኩኝ ትምህርቴን አቋረጥኩኝ እና ወደ አለርት ሆስፒታል ህክምና ሄድኩ ትራንስፖርትም ካጣውም ከመሸም በግሬ እገባለሁ ከተክባረድ ኮካ ድረስ እሚሰማሽ ጊዜ አለ የህብረተሰቡ አመለካከት አለመልውጥ ብረት ማለት አሁን እንዳረኩት ያካል ግዳፍ ተደረገልኝ በዚህ መቀጠል ትችላለች እዚህ ጋር ይገባል አሉ ያንን ራሱ ሲያረጉ ቤተሰቦች እያዘሉኝ ያለርት እንዳገት ከአምስተኛ ክፍል ጀመርኩና እስከ 9 መማር ጀመርኩኝ ልክ 9ኛ ክፍል ሰውን ወደኩኝ አንቺ ተማሪ ያለሽ በጣም እንደ ተማረ ሰው ነው መማር አለብሽ ነው የምትለው እንዴት ነሽ እግዚአብሔር ይመስገን እንኳን ደህና መጣሽ እንኳን ደህና ቆየሽ ሁሉ ሰላም እግዚአብሔር ይመስገን ተዋወቂልኝ እኔ ስሜ እንደበለ ይባላለሁ የተወለድኩት አዲስ አበባ የድሮ ቃጫፍ አፍሪካ አሁን በሚጠራ ስሙ ደግሞ ኮካን የተወለድኩት ልክ በተወለድኩ በ3 አመቴ ነው ይሄ ክስተት ይከሰትብኛል እግሬ ምንድነው ይሄ ክስተት ማለት ወርቃለሁ ሶድቅ አማዬ እንትን ተ እየሄድሽ ነው አለች ከዛ የትኩሳት መዳን እንትን መርፌ ታስወጋኛለሽ በትኩሳት ላይ አሁን አክም ቤት ስትወስደኝ ፎሊዮ ነው አለ ወግሻ ደግሞ ልቃት ነው ብሎ እስከዚህ ድረስ አሰረኝ እንትን ባለት በሸንበቆ ከታሰርኩ በኋላ ያ ምንም ሊሆን አልቻለም ተፈታው ከእንደገና ሚሌ በርሃ ነው ሚሌ እዛ ጸበል ይዛኝ ሄደች ከዛ ትንሽ ለውጥ አለው ተባለ ግን ምንም ውጤት የለውም ያው መሆኑ ከእንደገና ወደ ህክምናው ገባን ወደ ህክምናው ስንገባ ብረት ማለት አሁን እንዳረኩት ያካል ግዳፍ ተደረገልኝ በዚህ መቀጠል ትችላለች እዚህ ጋር ይገባል አሉ እኔ ግን ህፃን ስለሆንኩ ያንን አላረግም ብዬ ምሳማል በላ ሲነግሩኝ እነሱን ያላውቅ ቁርስማል ብላ ቁጭ ብዬ ነው ምለው ያለቀስኩ ማለት እንደ ኩዮችሽ ማለት ስላልቻልሽ እንደ ኩዮችሽ መወረቅ መዝለል እንደ ልቤ ስላልቻል ያ ነገር ለኔ ባድ ነው ብረቱ ማለት ነው አላረግም ብዬ እንዲው በቃ እንዲው እጄን እንዲያረኩኝ እየልኩ ከነሱም ጋር ስጫውት ምን እንዳል ሐኪሞች እንዳሉ የኛውን ብረት ካላረገች ይገለበጣል እንዳሉ ተገለበጠ እንዴት ማለት ነው ተገለበጠ እንደዚህ በቃ ክብደቱ ወደ ላይ ተገለበጠና የስሩ ወደ ላይ ሆነ ግሬ ማለት ነው እንደዛ ያልኩኝ እስከ 5ኛ ክፍል እንዲየዘለልኩ እንሜ አዝለው ትምርት ቤት ለሊት ትምርት ቤት ያደርሱኛል ሰው ሳይነሳ ማለት ነው በለሊት ነው ትምርት ቤት መትደርሹ አዎ ያደርሱኛል ለምን ሰው ሲያይሽ ምናምን ይላል ያ ነገር እንትን ስለሚሰማቸው ያደርሱኝና ልክ ሰዓት ሲደርስ ይመጡና አዝለው ቤት ያደርሱኛል እንደዛ ያልኩ 5ኛ ክፍል እንደደረስኩኝ ትምርቴን አቋረጥኩኝ እና ወደ አለርት ሆስፒታል ህክምና ሄድኩኝ ይሄ የተገለበጠው እግሬ ማለት ነው ምንም ማማራይ ስለሌለ 2 አመት ነው እንደዚህ ህክምና ላይ ቆየሁኝ ይሄንን እግሬ ያንን ራሱ ሲያረጉ ቤተሰቦች እያዘሉኝ ያለርት እንዳገት እያዘሉኝ ሲል ያንን በኦፕራሲዮን አስተካከሉት ቀኝ እግሬ ማለት ነው አዎ ትምርቴ ቆመዛ ላይ እናቴ በጣም ጠንካራ ናት ከአካል ጉዳት እኔ ምንም ጠንካራ አይደለም ከኔ ጀርባ ያለው ቤተሰቦች ጠንካሮች ናቸው እሜ ምን ትል ነበር አንቺ ካልተማርሽ በቃ የኔ ቢጤ ነው የምትሆኚው ምንም እድል አይኖርሽም ትላለች እሷ ሁልጊዜ አንቺ ተማሪ ያለሽ በጣም እንደ ተማረ ሰው ነው መማር አለብሽ ነው የምትለው ከዛቸው ተመረው ነበር አልተማረች እኔ ለኔ እግዚአብሔር ጥሩ ቤተሰብ አዘጋጅቷል ባይገርምሽ ቤት ውስጥ እኔ አካል ጉዳተኛ ልሁን አሉኔ እነሱንሽም ትዝማያኝ እነሱ ደግሞ እነሱም የሰሩትን ስራ ከነሱ በላይ ነው አሁን መመሰራ እሰራለሁ ያ ነገር ትዛይልም እሚሰማሽ ጊዜ አለ የህብረተሰቡ አመለካከት አለመልውጥ አካል ጉዳተኛ ምንድነው ራሱ በቃ እኔ ይሄ ነገር ለኔ ነው ብሉ ካላመነ ይከብዳል በህብረተሰቡ ያለውና እንደዛ ያለ ከእንደገና ከአምስተኛ ክፍል ጀመርኩና እስከ 9 መማር ጀመርኩኝ ልክ 9ኛ ክፍል ሰውን ወደኩኝ ከትምህርት ነው ወይስ ከትምህርት ወደኩኝ አሁን እንደዛ ሆኖ ከዛ በፊት እንደማይ ሲያስተምሩኝ እዚህ ጋር ያበጠው ማለት ነው እንደዚህ ጄን ከኋላ የነበረሽ ማዘ ከዛ እንዲህ ተሰሻገር ማለት ይመታኛል
መኪና ሲመታኝ ይሄ ጭንቅላት እንደታዘልሽ ማለት ነው እንዲልሻገር በቃ እንዲያያስኩኝ ከሰፈር ልጆች ጋር አንዳንድ ሊሆንም ትዩ ነገር የለም እንደዛ ብዬ ከነሱ ጋር ሲሻገር እነሱ እንትን ይላሉ ይሄንን ይመታኛል መኪና ከዛ ያን መኪና ሲመታኝ በቃ እንደገና ሆስፒታል ሄጄ ምን ብዬ ይሄ እንዳበጠቀረ ከዛ በመቀጠል ደግሞ አሁንም ወደ ትምርቴ እንድቀጥል አረጋችኝ እሷ ቤተሰብ አክስቴ ደግሞ እናቴ ናት አባቴ ናት አክስቴ ሌላኛው እናትሽ አው እናቴ አባቴ በያት በቃ ለኔ እህቴ ምንዘው ናት ቤተሰብ ወጣቀለ ከዛ እንደዛ ስል እስከ 9 መማር ጀመርኩኝ የቀን ተማርኩኝ እስከ 9 ምሳ ያመጡልኝና የምብረት ደም ሳልነግሽ የምብረት 6ኛ ክፍል ላይ ወደ ትምርት ልገባ ስል ሁለት አላረግም አልኳት ሜ እንዴና ሪግሌር ነው እንዴ እንደ ድሮ ይዳለው ምናምን ስላት በፍጹም አይሆን ማለት እሱ በቃ ይነንማ ካላረክሽ ከኔ ጋር እንትም ብላ በቃ ምርር አላት ከዛ በኋላ ይሄ ብረት እስከዚ ይሄ ግማሽ አው ማታውልቀዋለሁ ያንን እንዳደረገችልኝ ከዛ ኮለታ አይረሳኝም እንደ ትራንስፖርት አተን ከሜ ጋር በምን እንመለስ እኔ እንደሆነ አላረኩም አላረግም አልኳት ባህር ነገሩንም ቢንገባሽ እየዘለልኩ ምሄድ ስለለመርኩ ከእንደገና ብረቱ ተደረገ 6ኛ ክፍል ላይ ትምርቴን ጀመርኩ ከዛ ከዚ ከካልግዳፍ ማን ይለየ በቃ ተመቸሽ ተመቸይ ከሰው ምንተን በቃ በራሴ መንቀሳቀስ ሙሉ ለሙሉ ቻልኩኝ እንደዛው ነው ራሱም ሳይነጥቀሳልኝ ታመጣልኛል ትምርት ቤት አጥቀሳ አድርሳልኝ እንዴ ከምልሽ በላይ ነው ቤተሰቦች እቴም ከምልሽ በላይ እንዳሰቡሽ በቃ እናትሽ እንደተመኙልሽ እንግዲህ በማህበረሰባችን ውስጥ ያካል ጉዳት ይላሉ ያለው የሚፈጠረው ነገር አለ በማህበረሰቡ ዘንድ ያለው አረዳድ አለ እናትሽ ግን ስላንቺ ህይወት አሻግረው ነበር የተመለከቱት በጣም ካልተማርሽ ኑሮሽ ህይወትሽ ጥሩ አይሆንም ሲሉ ነበር ተማርሽ አሁን የትምህርት ደረጃሽ ምን ላይ ነው አሁን እንደዛ እንዳልኩ ልነግርሽ ነው 9ኛን ክፍል ወደኩኝ በዛም አላቆምኩም ጥቁር አንበሳ የማታ መቀጠል አለብሽ እኔም ደግሞ ያ ነገር ውስጤ ስላለገባሽ 9ኛ ክፍል የማታ ጥቁር አንበሳ መማር ጀመርኩኝ እዛ የክፍል ልጆች ሲመሽብኝ በሶስት ቁጥር አለች አሳፍረውኝ ቤተሰብ ደግሞ እዛው በር ላይ ምትወምሩድ በጋ ይጠብቀኛል እስከ 10ኛ ክፍል ጥቁር አንበሳ ተማርኩ ከእንደገና ወደ ተግባረድ መጣሁኝ ወደ ተግባርም ይሄ ያካል ግዳፍ ስላለ ትራንስፖርትም ካጣውም ከመሸም በግሬ እገባለሁ ከተግባረድ ኮካ ድረስ አዎ እገባለሁ እኔ አንድ ቀን አይረሳኝም በህይወት እግዚአብሔር ግን ታላቅ አምላክ ነው ያልፋል ከኛ ምን ይፈልጋል ጥንካሬ በቃ ጥንካሬ ትራንስፖርት ሲኮልብኝ በግሬ ገብቻለሁ ቤት ያን ግፊያውን ተው እንደዛ ያረኩኝ በእግዚአብሔር እርዳታ ከእንደገና እንትን ወደ ቅድስተ ማርያም እንትን የነጻይ ትምህርት እድል ሳገኝ አንድ አመት ተምሬ ዲፕሎማዬን ያስኩኝ እንደዛ ሲይዝ ማታ እየተማርኩ ግን ቀን ምንድነው መሰራው እንጨት ስራ ሰራለሁ አላርፍም እኔ ከቤተሰቦችም ከእንትን ጠንካሮች ናቸው ልልሻል ለኔ በቃ እኔ እንጃ አላቀም እናቴ ማክስቴ ምንም ሁሉ በቃ ሁሉ ነገሮች ናቸው እንደዛ ስል እንጨት መስራት ጀመርኩ ምን አይነት እንጨት በቃ 4 ኪሎ አስረክባለሁ 15 ቀን ነው የሆነ ስልጠናው ሰርኩና የብርጭቆ ማስቀመጫ ማንኪያ ማሳመሪያ እንጨት ያንን እየሰራው ኮምፕልሳቱ እነሱ ያቀርቡልኛል ቤተሰቦቼ ያንን ቀዳዳ ለመምላት ህይወትሽ ማለት ነው ያንን እንጨት እያቃጠልኩ ማታ ማታ ቀንም እንደዛ እየሰራው እኔም ብቻ ባገኘሁት ቀዳዳ መግባት ወዳል ያንን እያደረኩ እያስረከብኩኝ ወደ ቅድስተ ማርያም ገባሁ ቅድስተ ማርያም አንድ አመት እንደተማርኩኝ ዲፕሎማዬን ያስኩኝ አሁን በግል እየተንቀሳቀስኩ ያለ ወረዳ ላይ ስራ ገባሁ ከዛ ከወረዳ ስራ ምን ይመጣል መሰለሽ እንዴ ካለ ታላኔ ያካል ጉዳተኞች ቢሮ ማበር እንዴ ፕራክቲስ ገብቼ ነበር አንድ ሲስተር እንዴ ያወራች እንዴ መማር ምናምን አሁን ይፈልጋለሁ መማር አልኳት ከዛ እግዚአብሔር ሲከፍትልሽ ነው ሪፍቲ ቫልዩ ዱሉን አመቻቸልኝ እግዚአብሔር እዛ ዲግሪን እዛ ያስኩኝልሻለሁ እግዚአብሔር ይመስገን አሁን ወረዳው ውስጥ እየሰራው ነው በቃ ህይወት ይሄን ይመስላል ግን እዚህ ስደርሽ አልጋ ባልጋ አይደለም
ነገሮች ብዙ ፈተና አላቸው ብዙ ፈተና ተመልካቾችም እንግዲህ አሁን ይሄ ከህይወት ሰበዝ ላይ በሚለው መሰናዷችን ካንቺ ህይወት ከህይወት ሰበዝሽ ላይ ካሳለፍሽው ላይ አካል ጉዳት ሳይበግርሽ በቤተሰቦችሽ ብርታትና ጥረት ዛሬ ወጥተሽ ትገቢያለሽ የራስሽ ስራ አለሽ ባትማሪ ባትፍጨረጨሪ የህይወት ጣፈንታሽ እንዲህ አይሆንም ነበር አይሆንም እንዲህ ነበር ብለሽ ራሱ ለማውራት አትችይም ነበር አትችይም ለከነሽ አው እና ይሄን ለሚከታተሉ በተለያየ ችግር ውስጥ ያሉ ሊኖሩ ይችላሉ ምንድነው ተስተላልፈላችሁ ብርታት መጠንከር ነገን ተስፋ ማድረግ ባንቺ እንዴት ይገለጻል አው እንዴት መሰለሽ አሁን እኔ አንድ ነገር እንደዚህ ካሰብኩኝ እዛ ቦታ ለመድረስ በጣም አይሰለቸኝም በቃ አሁን እኔ ጨጓራዬ ነው የሚያብጠው ሁለቴ ነው የተሰራሁት ራሱ ጨጓራዬ እንዴት ነው የተሰራሁት ማለት እንዴ የጨጓራ ባክቴሪያ ብሎ ተሰርቼ ጥቁር አንበሳ ሳላቀው አሁን በድጋሚ እግዚአብሔር ይመስገን ተስተካከለልኝ ያ ሁሉ ነገር አይበግረኝ እኔ ምንም ነገር በቃ እችላለሁ ምን መሰልሽ አካል ጉዳተኛውም ሆነ ጉዳት አልባው ይቻላል መከራ አለ ከመከራው በኋላ ግን ምን አለ የምታገኘው ነገር አለ ግን ተስፋ ከቆረሽ መጥፎን እንኳን አካል ጉዳተኛነት አለ ሴትነት አለ ተስፋ ከቆረሽማ በቃ ከቤትም ላትወጪ ትችያለሽ በቀን ራሱ የሚጎዱሽ ነገሮች አሉ በጉዳትሽ ራሱ አይደለ እንዴ ሳይኮሎጂ ግን ያን በቃ እኔ ማንነትሽን እራሴ ነኝ ካልሽ ምንም ማለት አይደለም ጉዳት ምንም ማለት አይደለም ሴትነትና አካል ጉዳትን ስታነሺ ባንቺ ህይወት ውስጥ ያለፍሽበት ነገር ይኖር ይሆን እኔ ማልፈበት መሰለሽ እኔ አሁን አካል ጉዳተኛ ወንድ ኮሽ እንኳን ምን ማለት ሴትነት ልትፈተኝ ትችያለሽ እኔ ደግሞ መመሰልሽ እኔ ደግሞ በብዛት ማየው እንደራሴ ማለት ወደፊት እንደርስበት ነው እስካሁን ድረስ አሁን መድሉን ካገኘው ባይገርምሽ ማስተሪን ብቀጥል ቢመቻችልኝ ደስ ይለኛል መማር ትፈልጋለሽ በጣም እፈልጋለሁ አሁን የመንግስት ፐብሊክ ሰርቪስ አለ አይደል እንዴ ያንን አልጠቀም ባይገርምሽ ግን ባስ ተጠብቄ ይላለው ለምንድን ነው ፐብሊክ ሰርቪስ ማትጠቀም አይመች ማታ ነው የሚመጣው መከኒሳ ገብተናል ማታ ነው የሚመጣው ሰርቪሱ ስለዚህ ጠዋትም ደግሞ ሩብ ጉዳይ ምናምን ላንድ ይመጣል እሱም የሚጥለኝ ቦታ አይመቸኝም መንገላታትም መወጣጫውም አይመቸኝም ያው በተመቸኝ እኔ ምርጫ አላቀ ባስም ካገኘው ገባለው ይላለው በቃ እንደ ኢኮኖሚሽ መኖር አለብሽ ማለት ነው እና እኔ እግዚአብሔርም ቢረዳኝ ወደፊት እኔ መመኘው መሰልቼ ሞተርዋን ሳይክል ባገኝ በሷ በንቀሳቀስ ሁለቱም ግራው ይሄም ግማሽ ነው ይሄም ግማሽ ነው እና እግዚአብሔር ይችላል በቃ ይችላል ያንቺ ልብ መነሳሳት ካለ ማለት ነው ነው ከማን ጋር ነው የምትኖሪው አሁን ብቻሽን ነው ከቤተሰብ ጋር ከቴ ከቴ አንድ ወንድም ያለ የቴ ልጅው በቃ እናትሽ ስኬትሽን አዩ እንዴት ነው አይታለሽ ከሞተች ኦ አክስቴም ከሷ በፊት አለፈች አክስቴ ብዙ መማርሽን ካዩ በኋላ ነው አው ዲግሪን ይዤ ስራ ገብቼ ዋው ደስታቸው እንዴት ነበር በጣም በቃ እሷ ደስተኛ ናት አክስቴም ለኔ በቃ እናቴም አባቴም ናት ግን እነሱ ሁሉ ይሄንን አይተውታል መሰለሽ አሁን እሷም ብትሞት ቤተሰቦቼም ቢሞቱ እንደዛ እዚህ ደረጃ ማለርስ ይከብዳል አይከብድም ኦነት አይከብድም እቴ ይከብድ በእነሱ ተነካሪ እዚህ ደርሰሽ ከኔጀር ማነሱ አሉ እንጂ ብዙ የካል ጉዳተኛ ቤተሰቦች የሚደብቁ አሉ እኔ አሁን ወረዳ ውስጥ በትርፍ ጊዜ በካል ጉዳተኛ መብት ዙሪያ እሰራለሁ ብዙ ነገር ታያለሽ የምታዩ ነገር የሚያመነው ጠንካራ ቤተሰቦችም አሉ በእነሱም ሊፈረድ አይችልም አመለካከት አልተለወጠም ተጽኖ አለ በዛ ላይ የኑሮ ችግር እንትን የሚላቸው አሉ ያንን እንግዲህ ከእግዚአብሔር ጋር መበርታት ነው ምንም ማድረግ አይችልም እግዚአብሔር ይርዳኝ ብሎ መበርታት ነው ይሄ ነገር አንዴ ስለተፈጠረ ተስማምተሽ መኖር ነው ከተጣላሽ አንቺንሽ እንትቶች እውነት ነው ባንቺ ህይወት ውስጥ ባንቺ ማንነት ውስጥ ያባትሽ ድርሻ ምንድነው ስታነሽ ስላልሰማሁ ነው አባቴ እንዴት መሰለሽ እኔ በጻንነቴ ነው ከማዘር ጋር ተጋሽተው ወጣ ተለያዩ እንደዚህ ነው የሚሉኝ እና እሱ ከሷ ጋር እንደተለያየ ባሌ ሮቢክ ሄደ ነው የተባለው ወልዷል ነው የተባለው እና አላውቀውም አባትሽን አታውቂ አላውቀውም ያባትሽ ልጆችም አታውቂ አላውቅም እስቲ በስም
ትገልጫቸው ምናልባት ከሌላኛው ጫፍ ያባትሽ ልጆች ማንነቱን ካወቁ እህታቸውን ሊያገኙ ይችላሉ። ባገኛቸው ደስ ይለኛል። እሱም ምስልሻ እንዴ አጠፉ አይደለ? ስለሱም ቢሆን ግን እኔ ወንድሞቼን ባገኝ ደስ ይለኛል። በቃ በጣም ደስ ይለኛል። እህቶቼም ካሉ ባገኛቸው ደስ ይለኛል። ስትቀራረብና ከሰላም ነው ሁሉ ነገር የሚገኘው አይደለ? እውነት ነው። ባገኛቸው ደስ ይለኛል። ማን ይባላሉ አባትሽ? ደበሌ ጫንጭ። ባሊ ነበሩ? ባሊ ጎባ። እሱ ትውልዱ እንትን ነው እንጭኒ አዳ በርጋ። እሺ። እዛ ነው የተወለደው ነው የሚባለው። ከዛ እዚህ መሽዋለኪያ ነው ሚስት ያገባው ነው የምትለኝ ማይ ታሪኩን ስትነግረን ማለት ነው። ያንቺን እናት ነው ያገቡት ወይስ ሌላ? ሌላ ገባ እዛ አለች መሽዋለኪያ። አዎ። ከዛ ሞቷል ይላሉ ወደ ባሌ ሮቢ ሄዱ ነው የሚባለው። ይሄንን ነው የነገረችኝ እሷ። ፎቶአቸው አለ? አለኝ። አዎ ፎቶአቸው አለኝ። እዚህ ምናልባት ያባትሽ ልጆች አባታቸውን ሲያዩ አባታችን ልጅ ነች ማለት ነው ብለው ሊያገኙሽ ይችላሉ ብዬ አስባለሁ። እንደዛ ነው መስጊ እንደዛ ነው። ጠንካራ ነሽ በርቺ። እግዚአብሔር ይርቶይ መስጊ። አዎ እነት ነው። እግዚአብሔር ካረዳ ያንን ልታደርጊ አቅም የሚሆንሽ እግዚአብሔር ነው። እኔ ባይገርምሽ አሁን ቤት ውስጥ ምን ጠዋት ተነስቼ እንደማንኛውም ሰራርቼ ወደ ስራ ሄዳለሁ። እኔ የቤት ውስጥ ስራዎችንም በደንብ ትሰራለሽ? አረ እኔ ምን ያቅተኛል? ያው ሸከማን ብትይ ቀንሰሽ ጥፍጫለሽ አይደል? ዘዴው ካለሽ በብልሃት ነው በቃ። ግን እኛ ከጉዳተኞች ከዚህ ጋር ከተጣላን ከጉዳታችን ጋር ይከብዳል። እኛን የምንጎዳው ከእሱ ጋር ተስማምተን ተቀብለን ጎን ለጎን ከጉዳታችን ጋር መኖር ነው። መጀመሪያ ከራስ ጋር መስማማት ነው። አዎ ከራስ ጋር ነው። ከራስ ጋር ነው መሲ። ህይወት ከባድ ነው። አካል ጉዳተኝነት በዚህ ህብረተሰብ ውስጥ ብልጭ የሚል ነገር አለ አንዳንድ አይደል እንዴ? አንቺ ጋር ነው ወይስ ህብረተሰቡ ጋር? አረ አንቺም ጋር እኮ አሁን እንኳን አካል ጉዳት ቀርቶ ስታስቢ መሲ የሆነ ነገር ለምን እንኳን ቲም አንዳንዴ በስጋ ስታስቢ ትያለሽ። ጥያቄ አዎ። ግን ያንን ብልጭም ሲል በቃ ዝም በል እያልሽ እያባበልሽ ብልጭ የሚለውን አትውጭም ያለበለዚያ በቃ እዛው ትቀሪያለሽ እንጂ በቀን እራሱ ስንት ብልጭ የሚሉ ነገሮች አሉ አይደል? ትዳር የመያዝ ሀሳቡ እንዴት ነው? ጓደኛ አለሽ? እኔ እስካሁን አላሰብኩም። እውነት በእውነት አላሰብኩም። እስኪ ወደፊት እንደ እግዚአብሔር ፍቃድ አይደለ? ትዳርን የሚሰጥ እግዚአብሔር አይደለ? እግዚአብሔር ነው። እውነት ሁሉ በእርሱ ፍቃድ ከሆነ ነው አይደል? እግዚአብሔር ሲከለክልሽም ሲያመጣው ማወቂም ትክክል ነው። በነገሩ በጣም ነው የማመሰግነው ከህይወት ሰበዝሽ ላይ ስላካፈልሽን ብርታት ጥንካሬሽን ስላሳየሽን እጅግ በጣም ከልብ እናመሰግናለን። አባትሽን የአባትሽን ቤተሰቦች ወይም የአባትሽን ልጆች እንደምታገኝ ተስፋ እናደርጋለን። እንግዲህ ያለሽ መረጃ ባሌ ጎባ የሚል ነው እና ፎቶ ነው። ሊሞቱም ይችላሉ ሊያረጁም ይችላሉ። ግን ልጆችን ባገኝ አይደለም እስኪ ልጅ ወልዷል የሚለውን ነገር ሰምተሻል? ሶስት ልጆች አሉት። ስማቸውን ታውቂያለሽ የልጆቹን? አረሜ ዝም ብላ ነው ሰለሞን ነው ምናምን ትላልሽ አንዳንዴ የሚባለው ምናምን ትለኛለች ልጁን። እሳቸው ግን ይሰማሉ? ማሜ ይሰሙ ነበር። ያጠያይቃሉ ስለ እሳቸው? ማዘር ዝም ነው የምትለው። ምንም አይመስላቸው? ያውቁ ነበር አባትሽ አካል ጉዳት እንደገጠመሽ? አዎ ያውቃል ነው የምትለኝ። ለመለያየታቸው ምክንያት ግን አይደለም? አይደለም። መልካም እንግዲህ መልካም ነገር እንሰማለን ብዬ አስባለሁ። አሜን። እሺ ፈጣሪ እግዚአብሔር ይርዳ። አሜን። ስልክሽን እንውሰድ እስቲ ንገሪያቸው። መረጃ ካለ በብርታት በጥንካሬሽ ሊያደንቁሽ የሚፈልጉ በርቺ የሚሉ ከአንቺ ህይወት ተሞክሮ መካፈል የሚፈልጉ አንቺን ማግኘት ለሚፈልጉ የአባትሽ ልጆችን ጨምሮ አድራሻሽን እንስጣቸው። 0921558260 ይደውሉልሻል ብለን እናስባለን። የአካል ድጋፍ ሞተሯንም አግኝተሽ ሁለተኛ ዲግሪሽንም ቀጥለሽ ማስተሬን ብቀጥል ደስ ይለኛል። ጌታ ቢረዳኝ። አይዞሽ፣ እሱ ያለው ይሆናል። ድንግድ አይደል? ከኔ የሚሆነው ነው ከእግዚአብሔር አይደለ? መሲ እውነት ነው። በርቺ። በጣም አመሰግናለሁ። አመሰግናቸዋለሁ ስለሰጣችሁኝ እድል። እናንተ ደግሞ በዚህ ሚዲያ ብዙ ነገር እየሰራችሁ ነው። ብዙ ቤት ይወደቁት ብዙ ነገር በቃ እየሰራችሁ ነው። ዘመናችሁ ይባረክ።
ይሄ ስራ ይቀጥል ተዋረኩ ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ ውዴታውን ለመግለጽ ላይክ ሐሳቦን ለማካፈል ኮሜንት ለሌሎች ለማጋራት ደግሞ ሼር ያድርጉ አብራችሁን ስለምትሆኑ ከልብ እናመሰግናለን ሸገር ኢንፎ ታማኝ መረጃ ምንጭ